ሰላም ጤና ይስጥልን ውድ ተመልካቾቻችን እንዴት አርፍዳችኋል? ይህ በኢትዮጵያ ቴሌቪዥን በህፃናትና ታዳጊዎች ክፍል እየተዘጋጀ ዘወትር ማክሰኞ ሐሙስና እሁድ ረፋድ ከ3 እስከ 4 ሰዓት ወደ እናንተ የሚደርሰው ልዩ ትምህርታዊና አሳታፊ ዝግጅታችን ነው። እንግዲህ የዛሬው ዝግጅታችንም ወደ እናንተ መድረሱን ከዚህ ሰዓት ጀምሮ ቀጥሏል። በዛሬው ዝግጅታችን እንግዲህ የምንመለከታቸው 5 የፊዚክስ ጥያቄዎችን ነው። እዚህ ስቱዲዮአችን ደግሞ መምህርም ጋብዘናል። በኋላ ላይ የምትተዋወቋቸው ነው የሚሆነው። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። በቅድሚያ ግን 5ቱን ጥያቄዎች ተከታትለን ተመልሰን እንገናኛለን። አብራችሁን ሆኖ አምስቱን የዛሬዎቹን የፊዚክስ ጥያቄዎች ነው ተከታትለን ተመልሰን የተገናኘነው። በስቱዲዮ ስልክ መስመራችን 0115505174 ላይ እናንተ ደውሉ፣ መልሶቻችሁን ላኩ፣ ተሳተፉ። እኛ ደግሞ እናንተን መልሰን አየር ላይ የምናስገባ ነው የሚሆነው። ወደ ዛሬው እንግዳችን እንለፍ። እንግዳችን መምህር ናቸው። ራሳቸውን ያስተዋውቁንና ወደ ጥያቄዎቹ እንሄዳለን። መምህር ጥሪያችንን አክብረው እዚህ ስቱዲዮአችን ስለተገኙ ከልብ አመሰግናለሁ። እስኪ ራስዎትን ያስተዋውቁ። እሺ አመሰግናለሁ። ስሜ መምህር ገለታው ከፈለኝ ይባላል። የፊዚክስ መምህር ነኝ። እሺ መምህር እንግዲህ የፊዚክስ መምህር ኖት። 5 ጥያቄዎችንም ለተማሪዎች እርሶ አዘጋጅተው እዚህ ስቱዲዮአችን ተገኝተዋል። ከርሶ ጋር እስኪ ወደ ልጅነት ጊዜዎት እንመለስና በልጅነቶት አንደኛ ሁለተኛ ደረጃ ትምህርቶን የት ተከታተሉ? እሺ እኔ ተወልጄ ያደኩት በሰሜን ሸዋ ዞን ሚዳ ወረዳ የሚባል መራኛ አካባቢ ነው ተወልጄ ያደኩት። የመጀመሪያ ደረጃ ትምህርቴን እስከ 10ኛ ክፍል ያለውን አንድ ትምህርት ቤት የሚዳ ሞዴል ሰርቪስ ከፍተኛ ሁለተኛ ደረጃ ትምህርት ቤት ነው የተማርኩት። ከዛ በኋላ እዛ በነበረኝ ያው
ጎበዝ ከሚባሉ ተማሪዎች መካከል ስለነበርኩኝ በአጋጣሚ አንድ የትምህርት እድል ወደ ሌላ ቦታ አግኝቼ ገዳመ ሱታውያን ተግባረ ትምህርት ቤት ከ10ኛ ክፍል በኋላ ያለውን እስከ 12ኛ ክፍል ያለውን ተከታተልኩኝ። እዛ በነበረው የኛ ጊዜ ማትሪክ ያው ባመጣሁት ውጤት መሰረት አዲስ አበባ ዩኒቨርሲቲ ጆይን አድርጌ ከአዲስ አበባ ዩኒቨርሲቲ በፊዚክስ የመጀመሪያ ዲግሪን አግኝቻለሁ። ከዛ በኋላ በስራ ላይም ያለውኝ የማስተርስ ኦፍ ፊዚክስ ከዛው ከአዲስ አበባ ዩኒቨርሲቲ ያለኝ ማለት ነው። እንደው ወደ መምህርነት ሙያ እንዴት ገቡ? አሪያ የሆኑት መምህር ነው በፍላጎት ነው? በእኛ ጊዜ አንድ ነገር ነበረ። ይሄ ለሳይንስ ትምህርት ያለው ነገር እኛ ሃይ ስኩል በነበርንበት ሰዓት በጣም ከፍተኛ ነው። ብዙዎቻችን ኮምፒት የምናደርገው የሳይንስ ትምህርቶች ላይ በሚኖሩን አስተዋጽኦ ነውና ከዛ በኋላም እዛ አዲስ አበባ ዩኒቨርሲቲ ከገባው በኋላ የመጀመሪያ አመት ተማሪ ያለው አንድ ድል ገጥሞኝ ነበረ። የኢትዮጵያን አየር መንገድ ጥራትና ደረጃዎች ሜትሮሎጂ አካባቢ የፊዚክስ ተማሪዎች ህብረት የሚባል አለ። ያ የፊዚክስ ተማሪዎች ህብረት ያስጎበኝ ነበር። በዛ ጉብኝት ውስጥ እኔ ያየሁት ነገር ምንድነው? ሁሉም ቦታ ስንሄድ የሚያስጎበኙ ሰዎች ሞሮፍ የተሻለ ነገር ያየሁባቸው የማስረዳት ክህሎታቸው ነበረ። ስለዚህ ምናልባት ወደ ቴክኖሎጂውን ብንገባ ዞሮ ዞሮ በስተጀርባው እዛ ቴክኖሎጂው ላይ ያሉትን ሰዎች ኢንጂነሮችም ሊሆኑ ይችላሉ ሌሎችም የማስተማር ክህሎታቸው ከፍተኛ መሆን እንዳለበት የሆነ ነገር ያስኩት ነገር ነበረ። እናም እኔ ዩኒቨርሲቲ ያለውኝ በመጀመሪያ የፊዚክስ ትምህርትን ባዩዋቸው እዛው ባገኙዋቸው መሰረት መጀመሪያ ጆይን እንዳረግ ፍላጎቱ ነበረኝ። ከዛ በኋላም እዛ ጆይን ካደረኩኝ በኋላ ሞሮፍ ወደ ማስተማር ስራው ላይ ምክንያቱም እንዳልኩሽ ቀደም ብዙዎቹ ጋር የመነሻ ሐሳብ የሚሆነው ሐሳቦችን የመግለጽ ነገር ነውና ስለዚህ የማስተማር ስራ በጣም ከፍተኛ ቦታ የሚሰጠው አድርጌ ነበር የምወስደው። ለዛም ፊዚክስ መምህርነት ጆይን አድርጌያለሁ ማለት ነው። ስለዚህ የልጅነት ህልሞት ነበረ እሱን አሳክተዋል ማለት ነው? ኤግዛክትሊ ኦፍ ኮርስ ሁለት ነገሮችን ነበረ የመረጥኩት እዛ ጋር። አንደኛው ድራፍቲንግ ነው። በሁለተኛ የመረጥኩት ደግሞ ፊዚክስ ነው። ሁለቱም ጋር ግን ሞር ኢንቴንሽን የነበረው የማስተማሩ ስራ ላይ ነበር ማለት ነው። በጣም ጥሩ በጣም ደስ የሚል ነገር ነው። እንደው መምህር እርሱ ሲማሩ የነበረው የተማሪና አስተማሪ ግንኙነት አሁን ካለው ጋር እንዴት ይገልጹታል? ጥሩ ሁለቱም ጋር ጥሩ ነገሮች አሉ። የሚታዩ የራሳቸው የሆነ ጎን አላቸው። ኦፍ ኮርስ በእኛ ጊዜ የነበረው የመማር ማስተማር ሂደት ጋር የዲሲፕሊኑ ጉዳይ ሞሮፍ እንደዚህ የመፈራራት አይነትና ኦፍ ኮርስ በዛው ውስጥ መከባበርን ያመጣ ነበር። አሁን ደግሞ አለ ተማሪዎች ኦፍ ኮርስ ያከብራሉ መምህራንን፣ ግን በምን አይነት ሁኔታ ነው? ሞር አፕሮች በማድረግ ነው። አሁን ላይ ብዙ እንደዛ በመፈራራት ምናምን አይነት ሳይሆን ተማሪዎች መምህርን የሚያከብሩት ሞር አፕሮች በማድረግ ራሳቸውን ኤክስፕረስ ሊያደርጉ በሚችሉበት መንገድ መምህሩ ሲቀርባቸው ነው። እኛ ጋር የነበረው ነገር ግን በእኛ ጊዜ የነበረው ነገር ትንሽ የሆነ ጋፕ በመፍጠር ኦፍ ኮርስ ተማሪዎች እዛ ጊዜ መምህርን በጣም ያከብራሉ። አሁንም ቢሆን ያ ነገር ይታያል። አንዳንድ ጊዜ ስነ ምግባር ችግር አለ ምናምን የምንላቸው ነገሮች አሁን የሚታዩት አንዳንዱ ቦታ ላይ በመምህርና በተማሪው መካከል የሚኖሩ ክፍተቶች በሚኖሩበት ጊዜ ነው። ተማሪዎች እንዳልኩሽ አሁን ሞር አፕሮች ማድረግ ይፈልጋሉ። ስለዚህ ያችን ጋፕ ጠበብ የሚያደርግባቸው ላይ የሚያሳዩቸው ባህሪዎች ወጣ ሊሉ ይችላሉ እንጂ ስቲል አሁንም መምህርን አያከብሩም ማለት አይደለም። እውነት ነው። አይ ጥሩ አድርገው ነው የገለጹልኝ። እንደ መምህር እርሱ ወደሚያስተምሩበት ትምህርት ቤት ሄደው ካወቁ በተለይ አሁን በዚህ ወረርሽኝ ሳቢያ ተማሪዎች ትምህርታቸውን አቋርጠው ቤት ነው ተቀምጠው ያሉትና ትምህርት ቤቱ ያለ ተማሪዎች ሲያገኙት ምን አይነት ስሜት ፈጠረቦ? አሁን በጣም አስቸጋሪ ነው። ትምህርት ቤት ነው ለማለትም ያስቸግራል። አሁን ትምህርት ቤት ያለ ተማሪ፣ ትምህርት ቤት ያለ መምህር፣ ትምህርት ቤት ያለ አስተዳደር ሰራተኛ ማየት ዝም ብሎ ባዶ ህንጻ ማየት ነው። እንዳጋጣሚ ሆኖ በአንድ አጋጣሚ ትምህርት ቤቴ ጎራ ብዬ ነበረ። የቅድስት ሥላሴ ካቴድራል ትምህርት ቤት ነው የምሰራው እና ምን ይልንገርሽ በቃ የተወረረ ባዶ ቦታ ነው የምታየውና አይ ሆፕ ይሄ ኮሮና ቫይረስ ተወግዶ
ወደ መደበኛ ስራችን ተመልሰን ያንን ውብ የሆነ ግቢ የማይበትን እናፍቃለሁ እኛ ምን እናፍቃለን ያው ማለት ተማሪ ሲኖር ነው አይደል ህይወት ራስ ያለው መንጫጫቱ መሯሯጣቸው ሁሉ ነገር በተለይ ለእናንተ ደግሞ እዛው ቅርባችሁ ናቸውና በጣም ትምህርት ቤት እንደው ባይከፈልሽ እንኳን ትምህርት ቤቱ ለሽ መመለስ ለኛ ማለቴ ነው ለተማሪም ቢሆን አይ ሆፕ በጣም ይናፍቁታል ነው ምገምተው ትምህርት ቤት ሁሉ ነገራችን ነው ለኛ እውነት ነው እኛም እንግዲህ ያው ተማሪዎች ቤት ሆነው እንዳይርቁ ከመምህራኖቻቸው ጋር ናፍቆታቸው በዚህ መልኩ እንዲወጡ እነሱም ደግሞ ተሳታፊ እንዲሆኑ በዛም ደግሞ ትምህርታዊ የሆኑ ጥያቄዎችን እዚህ ስክሪን ላይ እንደምንመለከታቸው ያዘጋጀን ነው ወደነሱ ያደረስነው ያለውና እንደው ይሄን ዝግጅት እርሶ እንዴት አገኙት ምን አይነት ጠቀሜታ አለው ወይም ፋይዳው ምንድነው ብለው ያስባሉ እንደ አይነት ዝግጅቶች መዘጋጀታቸው ያ በጣም ጥሩ ነው እኔ እንደውም ተጠብቀው ነበረ ብዙ እንደዚህ አይነት ፕሮግራሞች ከዚህ በፊት አይታወቁም ነበረ እኔ በግሌ አንድ እንደዚህ አይነት ስራዎችን እንሰራለን ከኤምዋይዲአይቲ ሶሉሽንስ የሚባል ጋር ከ2009 ዓመተ ምህረት ጀምሮ እንደዚህ ተማሪዎች መምህር በሌለበት ጊዜ ምናልባት ራሳቸውን ወደ ኋላ መለስ ብለው ልክ አስተማሪ እንዳለ ፊልም ያደርጉበት አይነት ስሜት እንዲኖር ከትምህርት ገበታ ውጪ በሆኑበት ሰዓት የትምህርት አክሰሱን ሊያገኙ የሚችሉበት አይነት ሜካኒዝም ለመፍጠር ጥረት እያደረግን ነው እንደገና ደግሞ ከዛ ተጨማሪ ሆኖ እንደዚህ አይነት ያንቺን አይነት ፕሮግራሞች መኖራቸው በጣም የሚያስደስት ነው በተለይ የኔ 12ኛ ክፍል አካባቢ ነው በብዛት ፊዚክስ ማስተምረው 12ኛ ክፍል ተማሪዎች አሁን እንደምታውቂው ህይወታቸውን ሊወስን የሚችል የፈተናዎች አሉ ስለዚህ ለዛ በሚዘጋጁበት ሰዓት ዝግጅታቸውን የሚያግዙ እንደዚህ አይነት ፕሮግራሞች መዘጋጃታቸው ይበል የሚባል ነው በጣም ደስ ብሎኛል ይሄ ነገር በመኖሩ እናመሰግናለን መምህር እንግዲህ ወደ ጥያቄዎቻችን ማብራሪያዎች እንሄዳለን በኋላ ላይ ደግሞ መለስ ይያልን ምንጨዋወት ነው የሚሆነው እንግዲህ ተመልካች ተማሪዎቻችን የዛሬው ዝግጅታችን በፊዚክስ ትምህርት ዙሪያ ያዘጋጀንላችሁ 5 ጥያቄዎችን ወደ እናንተ የምናደርስበት ነው እናንተም በስልክ መስመራችን በስቱዲዮ 0115 50 5174 ላይ ደውሉ መልሶቻችሁን ላኩልን ተሳተፉ እንላለን በቅድመ የዛሬውን ጥያቄ ቁጥር 1ን ተከታትለን ከመምህራችን ጋር ማብራሪያዎችን ይዘን የምንመለስ ነው የሚሆነው እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ መልካም ቆይታ ጥያቄዎችን ተከታትለን ነው ተመልሰን የተገናኘነው የዛሬው የመጀመሪያው ጥያቄያችን የፊዚክስ ጥያቄ ነው ስክሪን ላይ እንደተመለከታችሁት በሱ ነው ከመምህራችን ጋር ማብራሪያ የምናገኝ ይሆናል መምህር ወደ መጀመሪያው ጥያቄ ማብራሪያዎች ማለፍ እንችላለን እሺ የመጀመሪያውን ጥያቄ ምላሽ ከመስጠታችን በፊት እዚህ ላይ አንድ ነገር ማስተዋወስ ይኖርብናል በተለይ measurement of temperature is part of our daily life ነው በጣም ሲምፕል የሆነ ኤግዛምፕል ማንሳት ይቻላል በአሁን ሰዓት ለምሳሌ የኮሮና ቫይረስ ውስጣቸው መኖር አለ መኖሩን ቼክ ለማድረግ ቴምፕሬቸር ሜዠርመንት ይሰራል እውነት ነው ኢንዶርም አውትዶርም ቢሆን የቴምፕሬቸር ሜዠርመንትስ ዩዚንግ appropriate device thermometer ብዙ የምንሰራቸው ናቸው we are familiar with that ነገር ግን ቴምፕሬቸር ሜዠርመንት በምንሰራበት ሰዓት we do have appropriate scales temperature on express የምናደርግበት ማለት ነው like the Celsius or degree centigrade Fahrenheit and Kelvin እንደ ጥያቄ ውስጥ እንዳለው ደግሞ የሚሊሜትር ስኬል አለ ስለዚህ ቴምፕሬቸር ሜዠርመንት ከሰራን በኋላ በፈለግነው ስኬል ኤክስፕረስ ማድረግ እንችላለን ነገር ግን ቤዚካሊ ወደ ፕሮብሌሙ ስንመጣ ከአንደኛው ስኬል ወደ ሌላኛው ስኬል እንዴት ኤክስፕረስ ማድረግ እንችላለን ምንድነው ሪሌሽንሺፓቸው በስኬሎች በእያንዳንዶቹ ስኬሎች መካከል ያለው ቤዚክ ልዩነት ምንድነው ካልን
ኖርማሊ የሚነሱበት ሎወር ፊክስድ ፖይንት የምንለው አለ እና ሃይስት ቴምፕሬቸሩ ደግሞ አፐር ፊክስድ ፖይንቱ ነው ስለዚህ በሴልሺየስ በፋራናይት እና አሁን በወሰድነው በሚሊሜትር ስኬል መካከል ያለውን ሪሌሽንሺፕ ማየት ነው የፈለግነው በጥያቄው ላይ ማለት ነው መልካም ኦኬ ሶ ቤዚካሊ ፊዚክስ ፕሮብሌሞችን ስንሰራ ሁሉ ጊዜ ማድረግ የሚገባን ነገር አንድ ነገር አለ ስለዚህ ከዚህ በኋላ እንገልጻው ሁሉ ጊዜ ይሄንን መሰረታዊ የሆነ ነገር መከተል ያስፈልገናል ማለት ነው አንደኛው በተቻለ መጠን ጥያቄውን አንብበን ለመረዳት መሞከር ሁለተኛ በጥያቄው ውስጥ የተዘረዘሩልን ወይም የተሰጡን ነገሮች ምንድናቸው ያ ክላስ ውስጥ ሪኳየርድ given ያልን የምንሰራቸው ነገሮች አሉ ስለዚህ what's given የሚለው በደንብ አይደንቲፋይ ለማድረግ መሞከር ሶስተኛው ምንድነው ጥያቄው አድሬስ ማድረግ የፈለገው ስለዚህ ልንሰራ what is basically the subject of the problem የሚለው ማየት ያስፈልጋል ማለት ነው በመጨረሻ ያንን ፕሮብሌም ለመፍታት የሚያስፈልጉ laws principles አፕላይ የምናደርግባቸውን በደንብ አናላይዝ ማድረግና ዘን ጥያቄውን ሶልቭ ማድረግ ያስፈልጋል ኤክስፕሌን የሚደረግም ከሆነ ኤክስፕሌን ማድረግ ያስፈልጋል ማለት ነው ስለዚህ በዛሬ የቀረቡትን ጥያቄዎች ስንሰራ ይሄንን መርህ መከተል ይኖርብናል ያስባለሁ ከዛ መሰረት ወደ መጀመሪያው ጥያቄ እንምጣ እሺ አዎ እንችላለን ወደ መጀመሪያው ጥያቄ እንላፍ ኦኬ ሶ የመጀመሪያው ጥያቄ እንግዲህ ቴምፕሬቸር ሜዠርመንት has been taken and ያ ሜዠርመንት የተሰራው በሚሊሜትር በሚባል ስኬል ነው ስለዚህ በሚሊሜትር ስኬል የተሰራው የቴምፕሬቸር ሪዲንግ and የሴልሺየስ or ዲግሪ ሴንቲግሬድ ኮረስፖንደንሱን ፈልጉ ነው so what's important here the የሁለቱን ሪሌሽኖች ለማየት የቴምፕሬቸር ሜዠርመንት የስቲም ፖይንት እና or upper fixed point lower fixed point የምንላቸው አለ በሴልሺየስ በሚሊሜትር ስኬሉም ላይ ስለዚህ የመጀመሪያው ጥያቄ ላይ የሚሊሜትር ስኬል አለ የሴንቲሜትር ስኬል አለ የሚሊሜትር ስኬሉ ላይ የተሰጡን ጊቭኖች አሉ ቀደምም እንዳልነው ጥያቄውን በደንብ አናላይዝ አድርገናል ስለዚህ ወደ ጊቭኖቹ እንመጣለን ማለት ነው the ice point ወይንም the lower fixed point የምንለው በሚሊሜትር ስኬሉ ላይ ኦኬ ስለዚህ እዚህ ጋር የሚሊሜትር ስኬሉን አስቀምጣለሁ በሚሊሜትር ስኬሉ ላይ the lower fixed point of course abbreviate አደርገዋለሁ as m አለኝ and በሴንቲግሬድ or celsius ስኬሉ ላይም የሎወር ፊክስድ ፖይንቶች አሉ የተሰጡኝ ሎወር ፊክስድ ፖይንቶች አሉ እነዛን አስቀምጣለሁ ማለት ነው በሚሊሜትር ስኬሉ ላይ 30 millimeter is the lower fixed point no obvious ነው በሴንቲግሬድ ጊዜ the lower fixed point is of course the freezing point of water that is 0 degree centigrade ነው ሌላው upper fixed point ነው upper fixed point በሚሊሜትር ስኬል ላይ ተሰጥቶናል which is 230 millimeter and of course the upper fixed point in celsius scale is 100 degree centigrade ነው ይሄን መውሰድ ያስፈልጋል therefore the question is if in the millimeter scale the temperature is to be 50 okay and then 80 what is the corresponding temperature in the celsius scale yeah okay ስለዚህ እነዚህን ሁለት ሪዲንጎች ኮረስፖንድ ለማድረግ መጠቀም የሚኖርብን ቤዚክ ሎው ኦር ፎርሙላ ልንለው እንችላለን በአፐር ፊክስድ ፖይንት ሚሊሜትር እና በአፐር ፊክስድ ፖይንት ሎወር ፊክስድ ፖይንት ሴልሺየስ መካከል ያለ ሪሌሽንሺፕ ይሆናል ማለት ነው ያንን ሪሌሽንሺፕ ኢንተርቫል ኢን ሚሊሜትር ስኬል ዲቫይድድ ባይ ኢንተርቫል ኢን ሴልሺየስ ስኬል ኢዝ ኢኳል ቱ ዘ ቴምፕሬቸር in Celsius minus the temperature the lower fixed point divided by the temperature millimeter minus the lower fixed point now or in short upper fixed point okay interval የምንለው the difference between the upper fixed point and lower fixed point ነው ስለዚህ upper fixed point in degree centigrade or Celsius minus the lower fixed point in Celsius divided by the upper fixed point in the millimeter scale it's a scale m ያለው minus the lower fixed point in the millimeter scale is equal to the temperature of course Tc temperature corresponding temperature
TC minus the lower fixed point. Now, of course, the lower fixed point is 0 in the Celsius scale, divided by the temperature in the millimeter scale, minus the lower fixed point in the millimeter scale, which is, of course, 30. ስለዚህ ቁጥሮቹን substitute ማድረግ ያስፈልጋል። upper fixed point 230 ነው። lower fixed point 30 ነው. So the result will be 200 ይሆናል. And so the Celsius scale ጊዜ የupper fixed point እና lower fixed point 100 and 0 ነው። ስለዚህ 100 minus 0 is 100. በሚሊሜትር ስኬላችን ላይ upper fixed point 230 ነው። lower fixed point ደግሞ 30 ነው። 230 minus 30 is 200 ይሆናል ማለት ነው. So here we are left with TC and TM is of course given, that is the temperature in the millimeter scale is 80 millimeter ነው. ስለዚህ 80 minus 30 is 50 ይሆናል ማለት ነው. So ይሄን ፕሮብሌም ለቲሲ ሶልቭ ስናደርገው the result will be 25 degree centigrade ይሆናል ማለት ነው። የመጀመሪያው መልስ ይሄን ይመስላል። ሲላይ የተቀመጠው ሲላያ such problems በተለይ ይሄ ዩኒቨርሲቲ ኢንተራንስ ኤግዛም ላይ እኔ ሚሊሜትር ስኬል ያመጣሁት እንጂ ኤኒ ስኬል ኤክስ ይላል። ስለዚህ በዛ ስኬል እና ወይ በሴልሺየስ ፋራናይት ስኬል መካከል ያለውን ሪሌሽንሺፕ ለማግኘት በዚህ መሰረት መስራት ይኖርብናል ማለት ነው። እሺ መምህር እናመሰግናለን። ለመጀመሪያው ጥያቄ በቂ የሆነ ማብራሪያ ነው የሰጡን። ስለዚህ ተማሪዎች እንደተከታተላችሁት የመጀመሪያው ጥያቄ ሲላይ የተቀመጠው ትክክለኛ መልስ ነው ማለት ነው። ስልክ መስመራችን ላይ ይገኛል። ሄሎ ጤና ይስጥልኝ። ማን ልበል? ጤና ይስጥልኝ። ነብዩ ዳንኤል ከጎንደር። ነብዩ ዳንኤል እንዴት ነህ? ነብዩ የዘውትር ተሳታፊያችን ነህ። እንዴት አገኛሃቸው የዛሬዎቹን ጥያቄዎች ነብዩ? ጥሩ ጥያቄ ነው። ቀላል ከባድ ወይስ መካከለኛ? መካከለኛ ናቸው። ከተጠየቁት ውስጥ የምትሞክርልን የምታብራራልን ይኖራል ነብዩ? የሁለተኛውን አብራራልን። እሺ መቀጠል ትችላለህ። የሁለተኛው ጥያቄ we see lighting before we hear the associated thunder because A the eye is faster responsive than the ear, B the light is emitted before the sound, the medium has no effect on the speed of the wave, C the speed of light much larger than the speed of sound ይላል። መልሱ ዲ ነው። ዲ የሆነበት ምክንያት ደግሞ አንድ መብራትና አንድ ድምጽ የመኪና መብራት እኩል የመኪና መብራቱንና የመኪና ክላክሱን እኩል ብናደርገው ቅድሚያ ለኛ የሚደርሰና ላይት ነው። ምክንያቱም የላይት ስፒዱ አንደኛ 3 times 10 the power of 8 ነው የላይት ስፒዱ። ስለዚህ the speed of light is much larger than the speed of sound ይሆናል። የስፒድ ኦፍ ላይት ከስፒድ ኦፍ ሳውንድ ይበልጣል የሚለው ዲ ይሆናል ማለት ነው። በጣም ጥሩ በትክክል ያብራራህልን ነብዩ። በቂ የሆነ ማብራሪያ ነው ሰጠን። በኋላ ላይ ደግሞ መምህር የሚጨምሩበት ነገር ካለ ይጨምራሉ። እንደው ነብዩ የእረፍት ጊዜን እንዴት እያሳለፍክ ነው? ይሄን በሽታስ እንዴት እየተከላከልክ ትገኛለህ? የእረፍት ጊዜን በትምህርት አሁንም ስለልክ በኮሮና ምክንያት ስለሆነ የትምህርት ቤቶችንም እንዳረሳቸው ያለፉትንም የሚመጡትንም ያነባለሁ። የተለያዩ መጽሐፎችን ለጠቅላላ ዕውቀት የሚያገለግሉ መጽሐፎችን ማነባለሁ። ወንድሞቼ ጋር እጫወታለሁ። የእናንተንም ፕሮግራም በሰዓት እከታተላለሁ። በጣም መልካም። እንደው ለሚመለከቱ ተማሪዎች የምታስተላልፈው መልእክት ይኖራል? ለተማሪዎች ማስተላለፍ የምፈልገው መልእክት አሁን ወደ ቀጣይ ክላስ ለፉ ተብሏል። ወደ ቀጣይ ክላስ ለፉ ስለተባለ ግማሽ ሴሚስተር አልተማርንም። ስለዚህ ለምሳሌ የ7 ከ8 ጋር ተያያዥነት ስላለው የ8 መግባታቸው በፊት የ7 ሙሉን አጠና በደንብ ቢያጠናቁት የቀረውን ያልተማርነውን ፓርት መልካም በጣም ጥሩ። እንደው አጠገበ ወላጅ ይኖራሉ እንተዋወቃቸው? አይ እሺ። ሄሎ ጤና ይስጥልኝ። ማን ልበል እስኪ እንተዋወቁት? ሃይማኖት የነብዩ ዳንኤል ናት። ሰላም ነው ወይዘሮ ሃይማኖት እንዴት ነው? እንደው ነብዩ እንዲህ አይነት ዝግጅቶች ላይ እንዲሳተፍ ይህንንም ደግሞ ወረርሽኝ እንዲከላከል ምን አይነት እገዛዎችን ያደርጉለታል? ወረርሽኙን ለመከላከል ያው ቤት ባይወጡ ነው ልጆች የሚጠቀም መከረው አይወጡም ወደ ውጭ። ትምህርቶችን እንዲከታተል ደግሞ ያው አጠገቡና በፕሮግራም እንዲጠቀም
ማንበብ ያለበትን ነገሮች እንዳይዘናጋ እንዲያነብ መጽሐፎችን የተለያዩ የፈጠራ ስራዎች እንዲሰራ እቃዎችን ለማቅረብ እናግዘዋለን። እንዲህ አይነት ዝግጅቶችስ ላይ እንዲሳተፍ የፈጠራ ስራዎችንስ እንዲሰራ የእንደዚህ አይነት ፕሮግራሞችን ባይዘው የእናንተ ፕሮግራም በጣም የሚመሰገን ነው። እሱም በጣም ኤክሳይትድ ሆነን የሚጠብቃችሁ ሶስቱንም ቀን ጥሩ ታሳትፋላችሁ። የሚቀርቡት መምህሮችም እንደ ወላጅም እንደ መምህርም ጥሩ ምክሮችን ስለሚያስተላልፉ በጣም የሚበረታቱ ፕሮግራሞች ናቸው። እናመሰግናለን በጣም። በመጨረሻ ለይህን ለሚከታተሉ ወላጆች መምህራን በአጠቃላይ የሚሉት ነገር ካለ አቤት የሚያስተላልፉት መልእክት ካለ ለወላጆች ለመምህራኖች በጣም ይመሰግናሉ። በየጊዜው ለተማሪዎች የሚያቀርቧቸው ምክሮች ጊዜያቸውን እንዴት መጠቀም እንዳለባቸው ጥሩ ምክሮችን ነው የሚያስተላልፉት። ልጆች ቢከታተሏቸው በጣም የሚመከር ጠቃሚ ነገሮች ናቸው። እናመሰግናለን ወይዘሮ ሃይማኖት ከልብ እናመሰግናለን። መልካም ጊዜ ይሆንልዎት። እሺ መምህር ተመልሰናል። እንግዲህ ያው የመጀመሪያውን ጥያቄ አብራርተናል። በመሃል ደግሞ እንዲህ ስልክ እየገባ ከተማሪዎች ከወላጆቻቸው ጋር ቆይታ የምናደርግ ነው የሚሆነው። ወደ ሁለተኛው ጥያቄ መሄድ እንችላለን አይደል? ተማሪዎች እንግዲህ እየተከታተላችሁት የምትገኙት በኢትዮጵያ ቴሌቪዥን በህፃናትና ታዳጊዎች ክፍል እየተዘጋጀ ወደ እናንተ የሚደርሰው ትምህርታዊና አሳታፊ የሆነው ዝግጅታችን ነው። የዛሬው ዝግጅታችን እንደተከታተላችሁት የፊዚክስ ጥያቄዎችን ነው ወደ እናንተ ይዘን የቀረብነው። አሁን ወደ ሁለተኛው ጥያቄ እናልፋለን። ጥያቄውን ተከታትለን ተመልሰን ስንገናኝ ደግሞ ከመምህራችን ጋር በማብራሪያዎች እንመለሳለን። አብራችሁን ቆዩ። ሁለተኛውን ጥያቄ ነው ተከታትለን ተመልሰን የተገናኘነው። በስቱዲዮ ስልክ መስመራችን 0115505174 ላይ መልሱልን። ጥያቄዎቻችሁን መልሶቻችሁን እንቀበላለን። ተሳተፉ። መምህር ወደ ሁለተኛው ጥያቄ መሄድ እንችላለን። እሺ ሁለተኛው ጥያቄ በትክክል ነው ተማሪያችን የመለሰው። የሚያስፈልግ ጥያቄውን ለመመለስ የሚያስፈልገው ኤክስፕላኔሽን ሞር ኦፍ የላይት as electromagnetic wave እና sound as mechanical wave ምን ያክል ስፒድ እንዳላቸው ማወቅ ብቻ በቂ ነው። ስለዚህ light is of course an electromagnetic wave that travels at a speed equal to the speed of light ምንለው 3 times 10 to the power of 8 meter per second ነው። and sound a mechanical wave travels approximately around 331 meter per second at 0 degree centigrade in air. ስለዚህ basically we see light before we hear the sound because the speed of light is much larger than the speed of sound ነው የሚለው። ስለዚህ ይሄንን ብቻ ማወቅ ጥያቄውን ለመመለስ ያስችላል ማለት ነው። በትክክል በነብዩም በተማሪ ነብዩም በደንብ ተመልሷል። ከሰባት አክፍል ጀምሮ ያሉ ተማሪዎች ይሄንን ኤክስፕሌን ማድረግ የሚችሉበት አይነት ነው። ስለዚህ ዲ ላይ የተቀመጠው ትክክለኛ መልሳችን ይሆናል ማለት ነው። እንግዲህ ተማሪዎች ለሁለተኛው ጥያቄያችን ዲ ላይ የተቀመጠው ምርጫው ላይ ትክክለኛው መልስ ይሆናል ማለት ነው። በተማሪ ነብዩም ተመልሷል። እንዲሁም በመምህራችንም ደግሞ አጠራ ማብራሪያ አግኝተናል ማለት ነው። ስለዚህ ወደ ሶስተኛው ጥያቄ ማለፍ እንችላለን። ስክሪን ላይ ሶስተኛውን ጥያቄ ተከታትለን ተመልሰን እንገናኛለን። በያላችሁበት መልካም ቆይታ።
ሶስተኛውን ጥያቄ ነው ስክሪን ላይ ተከታትለን ተመልሰን የተገናኘ ነው እንግዲህ መምህር ገለታው ደግሞ ሶስተኛውን ጥያቄ ያብራሩልናል መምህር መቀጠል እንችላለን እሺ ሶስተኛው ጥያቄ ደግሞ more of the physics lesson ላይ electricity and magnetism of course electromagnetic induction የሚባሉ ፕሮሰሶች ላይ አፕላይ የተደረገ ነው nowadays life without electricity ማሰብ ከባድ ነው እና ያንን ኤሌክትሪሲቲ በመናስብበት ሰዓት ደግሞ አንድ ነገር ይመጣልናል ኤሌክትሪክ ፕሮዳክሽን ትራንስሚሽን ዲስትሪቢዩሽን እና ኮንሰምፕሽን ይቅርታ መምህር እንደው መስመራችን ላይ አንድ ተመልካች ተማሪ ገብቷል ሄሎ ጤና ይስጥልኝ ሄሎ ማልበል ድምጽሽን ከፍ አድርጊልን እስኪ ሉሲ በላይ ከአዲስ አበባ እንዴት ነሽ ሉሲ ደህና ነኝ ሰላም ነው ጥያቄዎች እንዴት አገኘሻቸው ከባድ ቀላል መካከለኛ ጥሩ ናቸው ከኋላሽ የሚረብሽ ድምጽ አለ ቴሌቪዥን ካለ አጥፊልንና መደማመጥ እንድንችል እሺ ከተጠየቁት ጥያቄዎች መካከል ልታብራሪልን የምትችይው አይ ሄሎ ምን አልሽ ልንደማመጥ አልቻልንም ሉሲ ምናልባት መልሰሽ ከደወልሽልን ምናገኝሽ ይሆናል እሺ መምህር መቀጠል እንችላለን እሺ ቅድም ያለውን እንቀጥል ስለዚህ ኤሌክትሪሲቲ ቤታችን እስከሚደርስ ድረስ እነዚህ ሂደቶች አልፋል ፕሮዳክሽን አለ የሃይድሮ ኤሌክትሪክ ፓወር ማንሳት ይቻላል ትራንስሚሽን አለ ዩዚንግ ሎንግ ኬብልስ ከዛ በኋላ ዲስትሪቢዩሽን አለ ኦፍ ኮርስ ዲስትሪቢዩሽን ስቴጅ ላይ ነው አሁን ሞስትሊ ጥያቄ ያጠናው ከዛ ኮንሰምፕሽን አለ ፓወር production consumption ድረስ በሚደርስበት ሰዓት ብዙ losses አሉት to avoid losses of electricity we use these devices called transformers the need to use transformer is of course depending on the consumption upgrade ማድረግ lower grade ማድረግ ያስፈልጋል ቤት ውስጥ የምንጠቀምባቸው አነስተኛ ፓወር የሚጠቀምባቸው ናቸው ለምሳሌ ቲቪ እንደ ኢንዱስትሪስ ፋብሪካ አካባቢ ደግሞ ከፍተኛ ኪሎ ቮልት የሚፈልጉ ናቸው ስለዚህ ያን ፓወር አመጣጥ ነው ዲስትሪቢዩት ለማድረግ እነዚህ ዲቫይሶች ሶኮል ትራንስፎርመር ምንላቸው plays a very great role they are devices that step up or step down a given input voltage ኦኬ ይሄ መሰረታዊ የሆነው ነገር ነው ሁለተኛው እዚህ ጥያቄ ላይ በደንብ አንደርስታንድ ለማድረግ እንዲያመቸን ብዬ ነው parts of the transformer are also very important ሁለት ዋይንዲንጎች አሉት ፕራይመሪ and secondary ዋይንዲንግ ምንለው ፕራይመሪ ዋይንዲንጉ ኢንፑት አፕላይ ምናደርግበት ነው secondary ዋይንዲንጉ ደግሞ አውትፑት የሚወሰድበት ነው of course አይረን ኮር አለው በኤሌክትሮማግኔቲክ ኢንዳክሽን አማካኝነት power transform ይሆናል ማለት ነው so basically the question is what's the relation between the input voltage output voltage the secondary winding and the primary winding ነው ማለት ነው ስለዚህ እነዚህን primary winding secondary winding input voltage እና output voltage or secondary voltage and primary voltage የምንላቸውን ሪሌት የምናደርግበት ትራንስፎርመር የሚባል ኢኩዌሽን አለ ስለዚህ በመሰረታዊነት ወደ መጨረሻው አካባቢ laws principles apply ምናደርጋቸውን basically select ማድረግ አለብን በያለው ፕሮብሌሙን ሶልቭ ስናደርግ ያ ፕሪንሲፕል ትራንስፎርመር ኢኩዌሽን ይሆናል ማለት ነው ስለዚህ using transformer equation ይሄን ጥያቄ ማብራራት እንችላለን መስራት እንችላለን ስለዚህ መጀመሪያዎቹን ሂደቶች ተከትለን ያ መዝል ሀሳብ ላይ መምጣት እንችላለን መልካም በዚህ ውስጥ ጊቭኖች አሉት ሪኳየርድ አለ ሶ እነዛን ጊቭን ሪኳየርድ እና ለሶሉሽኑን ለመስራት የሚያመቸን የትራንስፎርመር ኢኩዌሽን ከጻፈ በኋላ ፕሮብሌሙን ሶልቭ ማድረግ እንችላለን ስለዚህ we can just solve right now ያ okay እሺ ሶ ያብራሩ ስልክ መስመራችን ላይ ሄሎ ጤና ይስጥልኝ ሄሎ ማን ልበል ከየት ነው የሚደውሉልን ጆባንታየው ሄሎ ማን ልበል ከየት ነው የሚደውሉልን ከቡታጅራ እንዴት ናችሁ ደህና ነን
እስኪ ከተጠየቁት ጥያቄዎች መካከል የሚመልሱልን ይኖራል? የሁለት የሚጨምረው ነገር ድምጽ ትንሽ ከፍ አድርግልን። የሁለተኛው አብራራው ይጨምራል ነገር የሁለተኛው ጥያቄ እሺ እስክሪው ላይ እሺ መምህርም አብራርተውታል። ምርጫው መልሷን ብቻ ልትነግረን ትችላለህ አንተ? እሺ ላስረዳም ትንሽ ላስረዳ እሺ ሚለው ቢፎር the associated ሚለው አብረቅ ዝናብ ሲዘንብ አብረቅ ስንየው አብረቅ ብራችሁ ከካየው ማለት እዮብ ቴሌቪዥን ከኋላክ ስላለ መደማመጥ አልቻልንም። እሺ ወይ ቴሌቪዥን አጥፋልንና ወይ ደግሞ መልሰ ደውልልን። እሺ አሁን ንገረን። we see like here the associated because ይላል ይሄ የሚለው ደመና ዝናብ ሲዘንብ ለምሳሌ መብረቅ ሲታይ መብረቁ ይላል ስለዚህ ዲ ላይ የተቀመጠው ትክክለኛው መልስ ነው ማለት ነው። አዎ ትክክለኛው ጎበዝ ኢዮብ በትክክል መልሰዋል። ላስረዳው ሄሎ ኢዮብ ድምጽ ራቅ እያለን ነውና መልሱን ዲ ላይ የተቀመጠውን ሰጥተናል። የረፍት ጊዜ እንዴት እያሳለፍክ ነው? አዎ እኔ ቫይረስ ሄሎ ኢዮብ ድምጽ ራቅ እያለን ነው ኢዮብ። ስለደወልክ እናመሰግናለን። ምላሽም ስለሰጠህን መልካም ጊዜ ይሆነልህ። እሺ መምህር መቀጠል እንችላለን። ያው ትንሽ ስልክ ያስቸግራል። ወደ ሱጎ በኢዮብ ሁለተኛውን ጥያቄ ያው በገባበት ሰዓት በደንብ ነው ለማብራራት የሞከረው። ይሄ ለሁሉም ተማሪዎች የሚሆን አይነት ጥያቄ ስለሆነ ማለት ነው። እሺ ወደ ሶስተኛው ጥያቄ ለመሄድ እንግዲህ የነበርነው ጊቭ ምንድን ነበር የተሰጠን የነበረው ምንድነው ሪኳየርድ ከዛ በኋላ ምን አይነት ቤዚክ ሎስ ኦፍ ፊዚክስ ተጠቅመን ሶልቭ ማድረግ እንችላለን የሚለው ላይ ነበር የነበረው። ስለዚህ የፕራይመሪ ዋይንዲንግ ላይ the number of turns of the primary NP የምንለው አለ which is of course 200 okay and the number of turns of the secondary ወይም አውትፑቱን የምንወስድበት የትራንስፎርመሩ ላይ we have 40 turns and the voltage at the primary VP is 15 volt hilal and the problem is of course to find the voltage as a secondary EMF now the transformer equation የምንለው the ratio of the voltages of the secondary in the primary that is Vs divided by Vp is equal to Ns over Np ይሆናል ማለት ነው። In physics of course to write in shorthand we use the symbols so ይሄን ፕሮብሌም ሪአሬንጅ እናደርግና ለሴኮንደሪ ቮልቴጅ ኤክስፕረስ እናደርጋለን ማለት ነው መጀመሪያ። ስለዚህ Vs is equal to Ns divided by Np and then multiplied by Vp ይሆናል ማለት ነው። so next ጊቭኖቻችንን ሰብስቲቱት እናደርጋለን። Ns is 40 and Np is 200 and the primary voltage is of course 50 so በዚህ መሰረት after simplifying the result will be 3 volt ይሆናል። መልሳችንም ላይ የተቀመጠው ይሆናል ማለት ነው። 3 ቮልቴጅ የሚለው ትክክለኛው መልሳችን ይሆናል ማለት ነው። መልካም እናመሰግናለን መምህር። እንግዲህ ተማሪዎች እንደተከታተላችሁ ሶስተኛው ጥያቄ በመምህራችንም በጣም ጥሩ በሆነ ማብራሪያ ነው የተብራራልን። ኤ ላይ የተቀመጠው 3 ቮልቴጅ የሚለው ትክክለኛው መልስ ነው ማለት ነው። እንግዲህ ወደ አራተኛው ጥያቄ መሄድ እንችላለን። የስልክ መስመራችንን አስተዋውቃችሁ 0115505174 የስቱዲዮ ስልክ መስመራችን ነው። ደውሉ፣ ተሳተፉ። እናንተ ስትደውሉልን እኛ መልሰን አየር ላይ የምናወጣችሁ ነው የሚሆነው። ይህ በህፃናትና ታዳጊዎች ክፍል እየተዘጋጀ ወደ እናንተ የሚደርስላችሁ የዕለተ እሁድ ከ3 እስከ 4 ሰዓት ወደ እናንተ የሚደርሰው ልዩ ትምህርታዊና አሳታፊ የሆነው ዝግጅታችን ነው። አሁን በቀጥታ ደግሞ አራተኛውን ጥያቄ ተከታትለን ተመልሰን እንገናኛለን።
አራተኛውን ጥያቄ ነው እንግዲህ ተከታትለን ተመልሰን የተገናኘ ነው። ወደሱ ከማለፋችን በፊት አንድ ተመልካች ስልክ መስመራችን ላይ ይገኛል። ሄሎ ጤና ይስጥልኝ። ሄሎሽ ማልበል ናታን ኃይሌ። ናታን ኃይሌ ከየት ነው የምትደውልልን ናታን? ከጎንደር። እንዴት አገኛቸው የዛሬዎቹን ጥያቄዎች? አሪፍ ናቸው፣ ደስ ይላሉ። ቀላል ከባድ ወይስ መካከለኛ? ያ መካከለኛ ናቸው። እስኪ የምታብራራልን ይኖራል ከተጠየቁት ጥያቄዎች መካከል? ሁለተኛውን እሺ መቀጠል ትችላለህ። እስኪ ስክሪን ላይ እሺ ስክሪን ላይ ይመጣልሃል። ሁለተኛው ጥያቄ ይሄው እሺ ሁለተኛው we see lighting before we hear the associated standard because like A the E is fast to respond than the ear. B the light is emitted from before the sound. C the medium has an effect on the speed of the wave. D the speed of the light is much larger than the speed of the sound. ያው ነብዩ ዳክ እንደተናገረው ዲ ነው መልሱ። የስፒሪቱ ከአንቱኑ ከስፒሪቱ of the sound ላርጅ ነው። ስለዚህ ዲ ላይ የተቀመጠው ትክክለኛ መልስ ነው። ልክ ነህ፣ በትክክል አንተ ማብራርታለህልናል። ቀደም ላይ ነብዩ ዳንኤልም መምህራችንም ሌሎች ተማሪዎችም ጥሩ የሆኑ ማብራሪያዎችን ሰጥተውናል። እንደው ናታን የእረፍት ጊዜ እንዴት እያሳለፍክ ነው? ይህንንስ በሽታ እንዴት እየተከላከልክ ትገኛለህ? የእረፍት ጊዜያችን ያው የናንተ ፕሮግራም የስራችን መስተኛው ነው እንዲሁም የተለያዩ አሁን የአቋራጭ ጀምራል ሰዎች በቴሌግራም እና በሌሎች ነገር በመታገዝ እንከታተላለን ቤታችን። መልካም እሺ ናታን አመሰግናለሁ። እንግዲህ ሰዓት ቢኖርም በደንብ እንጨዋወት ነበር። ስለደወልክ ስለተሳተፍክ ከልብ እናመሰግናለን። መልካም ጊዜ ይሁንልህ። እኛም እናመሰግናለን። እሺ መምህር ወደ አራተኛው ጥያቄ እንሂድ። እሺ አራተኛው ጥያቄ ደግሞ በዚህ በፊዚክስ ኮርሳችን ውስጥ የፊዚክስ ኮርስ ከሰባተኛ ክፍል ጀምሮ የሚሰጥ ኮርስ ነው። ፍሉድ ሜካኒክስ የሚባለው ፍሉድ ስታቲክስ፣ ፍሉድ ዳይናሚክስ ሞር ፕራክቲካሊ የሆነ ነገር ነው። in our daily life experience የምናደርገው ነው። አንድ ፕራክቲካሊ የሆነ ኤግዛምፕል ማንሳት ይቻላል። ለምሳሌ ትልቅ መርከቦችና ጀልባዎች እንዴት አድርገው በውሃ ላይ ሊንቀሳቀሱ ይችላሉ? ኢማጂን እንዴት ውሃው ሰፖርት አድርጓቸው በጣም ሄቪ ናቸው ሊንቀሳቀሱ ይችላሉ የሚል ነገር ማንሳት እንችላለን። ያን ጥያቄ እንደዚህ አይነት ነገር ስናነሳ ይሄ ጥያቄ መልስ ይኖረዋል ማለት ነው። well basically to solve such a problem አሁንም ቅድም ያልናቸውን መሰረታዊ የፕሮብሌም ሶልቪንግ ስኪልስ ተከትለን እንሄዳለን። we have givens, okay, we have required እና so the solution ላይ የሚያደርሰን ነገር ምንድነው? እሱን ላብራራና ከዛ ፕሮብሌሙን ሶልቭ እናደርገዋለን። ይሄን ፕሮብሌም ሶልቭ ለማድረግ የሚያመችን አንድ ከፍሉድ ሜካኒክስ ውስጥ አርኪሜዲስ ፕሪንሲፕል ምንለው አለ። አርኪሜዲስ he was mathematician, physicist and engineer. He did a lot on the concepts of this fluid mechanics. ስለዚህ when an object is totally or partially immersed in a fluid, the object will experience a force ይላል። okay ያ አንድ ኦብጀክት ሙሉ በሙሉ ወይም ደግሞ በከፊል አካሉ ፍሉድ ምንለው it's a collective name for liquid and gas ነው። እዛ ውስጥ ቢገባ ያ ኦብጀክት በዛ ፍሉድ አማካኝነት ፎርስ ኤግዘርት ይደረግበታል። ስለዚህ በኦብጀክቱ ዌይት እና that force is of course the buoyant force, but buoyant force መካከል የሚኖረውን ሪሌሽንሺፕ በማየት የዳይሬክሽን ኦፍ ሞሽኑን መወሰን እንችላለን። በዋናነት እኛ ፎከስ የምናደርገው is the principle of flotation እንዴት አድርገው ነው ተንሳፈው ሊንቀሳቀሱ የሚችሉት የሚለውን ነገር እናነሳለን። ሁለት ኬዞች ናቸው፣ ቶታሊ ኢመርስድ፣ ፓርሻሊ ኢመርስድ or flotation የሚለውን ኬዝ እናነሳለን ማለት ነው። ስለዚህ አሁንም እንደተለመደው የፊዚክስ ፕሮብሌምስ እንደዚህ አይነት ነገር ይጠይቃሉ። የጊቭኖቻችን ሊስት እናደርጋለን። required variable አለን። so appropriate laws of physics or some explanation መስጠት ይኖርብናል ማለት ነው። so let's come to the whiteboard እና ይሄን ፕሮብሌም በዚህ መንገድ ሶልቭ ማድረግ ይኖርብናል ማለት ነው። ጥያቄያችን ውስጥ we have given the
oil that have density rho ስለዚህ oil እናስቀምጣለን fluid የምንለው ይሄ ነው ማለት ነው እዚህ ላይ rho note አለው and a cube of some type of material is immersed inside the fluid so it has a density let's call it C okay and 1/3 of the block is out of the oil now ስለዚህ 2/3 of the object is inside the fluid now ማለት ነው so if we let V naught to be the volume of the oil and VC to be the volume of the displaced fluid here displaced indicates that object to the fluid ውስጥ በሚገባበት ሰዓት fluid ለኦብጀክቱ ቦታውን ይለቃል ስለዚህ ያቺ volume displaced volume እንላታለን the volume of the displaced fluid የሚወስዳት ቦታ ማለት ነው ኦኬ ስለዚህ ከአርኪሜዲስ ፕሪንሲፕል ላይ ሁለት ነገሮችን መውሰድ ያስፈልጋል የመጀመሪያው the buoyant force the force exerted by the fluid on the object is always equal to the weight of the displaced fluid now not the weight of the total fluid rather the weight of the displaced fluid so the weight of the displaced fluid is of course the mass of the displaced fluid okay in this case the oil multiplied by the acceleration due to gravity ይሆናል ማለት ነው we know that density is equal to mass over volume ስለዚህ ማሱ the mass of the displaced fluid will be the density of the displaced fluid in this case the displaced fluid is oil so we can write the density of the oil and the volume of the oil times the acceleration due to gravity ይሆናል ማለት ነው well እንደዚህ አይነት situation ብንወስድ if this is normally the fluid and if the object is partially immersed okay partially immersed this might be one of the cases in Archimedes principle አንደኛው totally immersed ነው totally immersed በሚሆንበት ሰዓት the volume of the object is equal to the volume of the displaced fluid ይሆናል okay and partially immersed በሚሆንበት ሰዓት ደግሞ we have to find the volume of the object that is inside to find the volume of the displaced fluid well ሁለተኛው ኬዝ የፕሪንሲፕል ኦፍ ፍሎቴሽን ነው ስለዚህ ለዚህ ፕሮብሌም ያገለግለን አሁን የፕሪንሲፕል ኦፍ ፍሎቴሽን ነው ማለት ነው an object that is partially immersed in a fluid will experience a buoyant force and if the buoyant force this is a principle of flotation if the buoyant force is equal to the weight of the object we can write Fg or Wg the weight due to acceleration due to gravity include ስለምናደርግ the object will float okay this is the condition for principle of flotation ስለዚህ buoyant forceአችን ላይ we can write the displaced the weight of the displaced fluid okay the weight of the displaced fluid is the density of the oil volume of the oil times acceleration due to gravity the weight of the object is of course the mass of the object times the acceleration due to gravity since mass is density times volume this can be written as cube ነው ያለው a cube of material so C abbreviate ብናደርገው density of the cube volume of the cube multiplied by acceleration due to gravity ይሆናል ስለዚህ G ጠፋና we are left with this expression density of the oil volume of the oil equal to density of the cube volume of the cube ይሆናል good object ግን partially submerged የሆነ ስለሆነ principle of flotation and apply ስላደረግን 1/3 of the object is inside outside ብለናል okay so 2/3 of the object is inside ስለዚህ the volume of the object that is the volume of displaced fluid እና volume of the object to relate ማድረግ ስላለብን volume of the object is 2/3 of volume of the volume of the oil the displaced oil okay is 2/3 of the volume of the cube ይሆናል ማለት 1/3 is outside ስለዚህ 2/3 is inside the volume of the displaced fluid volume of the oil and the volume of the cube inside the fluid በዚህ ሪሌት ያደርጋሉ ስለዚህ density of the oil times 2/3 of the volume of the cube equal to density of the cube times volume of the cube እናደርጋለን ከሁለቱም ጋር volume of the cube ይጠፋልና
ጥያቄያችን finding the volume of the cube of material, the density of the cube of material ይሆናል። So the density of the cube of the given material is 2/3 of the density of the oil ይሆናል ማለት ነው። ስለዚህ መሰረት ይሄን ፕሮብሌም ሶልቭ ማድረግ ይችላሉ። One important point is this is applied only when the object is partially submerged or float. መልካም ስለዚህ ቢ ላይ የተቀመጠው ትክክለኛው መልሳችን ነው 2/3 የሚለው ማለት ነው። መልካም እንግዲህ ተማሪዎች አምስተኛውን ጥያቄ ደግሞ ተመልክተን እንምጣ። መምህር ወደ አምስተኛው ጥያቄ መሄድ እንችላለን። የመጨረሻው ጥያቄያችን ነው እንግዲህ አምስተኛው ለአምስተኛው ጥያቄ ወደ ማብራራቱ መሄድ እንችላለን። ስክሪን ላይ አምስተኛውን ጥያቄ እንመልከተው። አምስተኛውን ጥያቄ ነው የመጨረሻ ጥያቄያችን ነው። እሱን ተከታትለን ተመልሰን የተገናኘነው። መምህር ወደ አምስተኛው ጥያቄ ማብራሪያ መሄድ እንችላለን። እሺ አምስተኛው ጥያቄ ደግሞ እዚህ የቀረበበት ዋናው ኦብጀክቲቭ in school life ሁሉ ጊዜ የሳይንስ ትምህርቶችን ፕራክቲካል ማድረግ ያስፈልጋል። ስለዚህ ፕራክቲካል ለማድረግ ኤክስፐሪመንቶችን መስራት of course to find new findings, to verify laws and I explain ለማድረግ የሚያስፈልግ to find relationships ሊሆን ይችላል። so ለዛ ሲባል አንድ ኤክስፐሪመንት አለ ለፕራክቲካል የሆነ ኤክስፐሪመንት የምንሰራው finding the acceleration due to gravity። ስለዚህ in conducting such an experiment ምንድነው ማድረግ ያለብን ካልን for different lengths of the pendulum we measure the time t and of course for n oscillation then divide the time for the number of oscillation ከዛ ግራፍ በመስራት እና ስሎፑን ካልኩሌት በማድረግ አክሰለሬሽን ዲው ቱ ግራቪቲ መስራት ይቻላል። ኤክስፕሬሽን ተጠቅመን ልክ ከዚህ በፊት እንደምንሰራው በዛ መልኩ we try to find the acceleration due to gravity. Well, basically it's very simple. The period t of a simple pendulum is 2 pi times the square root of L over g, where L is the length and g is the acceleration due to gravity. ስለዚህ g will be 4 pi square times the length divided by the period t square ይሆናል ማለት ነው። In this problem period ተሰጥቶናል t which is 2 seconds and the length L is of course 1 meter. We can just substitute. This will be 4 pi square times the length is 1 meter divided by the period t 2 seconds and then square. ስለዚህ በዚህ መሰረት ስንሰራው the answer will be pi square meter per second square ይሆናል acceleration due to gravity ማለት ነው። more practical ለማድረግ it's just enough to find to measure the length and the corresponding period ማለት ነው። ስለዚህ ሁሉ ጊዜ የሳይንስ ትምህርቶችን እነዚህ ፕራክቲካል በሆኑ ነገሮችን ማገዝ ያስፈልጋል በሚል ነው። በጣም ጥሩ የሆነ ማብራሪያ ነው የሰጡን መምህር፣ እጅግ አድርገን እናመሰግናለን። ጥሪያችን አክብረው በዚህ ስቱዲዮአችን ተገኝተው ሙያዊ ሆኖ እንዲሁም ደግሞ የዜግነት ግዴታዎትን ስለተወጡ ከልብ አመሰግናለሁ። ቆይታችን እንዴት አገኙት? አጠረባለች ነገር ሊገልጹልን። እሺ እኔም አመሰግናለሁ። እንግዲህ ተማሪዎች እንደዚህ አይነት ኦፖርቹኒቲ በማግኘታቸው እና በዚህ ኮሮና ምክንያት ቤት ስለሆኑ ይሄን ሪቫይዝ የሚያደርጉበት ሜካኒዝም በመፈጠሩ በጣም ደስ ብሎኛል። ቆይታችንም አሪፍ ነበረ። ተማሪዎች ሌላ ጊዜም በሚኖሩ ፕሮግራሞች ላይ በደንብ እንዲሳተፉ ጋብዛለሁ። አመሰግናለሁ። ከልብ እናመሰግናለን። እንግዲህ ተመልካቾቻችን ስትከታተሉት የቆያችሁት የእሁድ ረፋድ ከ3 እስከ 4 ሰዓት ወደ እናንተ ሲደርስ የቆየውን የፊዚክስ ጥያቄዎችን ትምህርታዊና አሳታፊ የሆነ ዝግጅታችን ነበረ። ዝግጅቱን በማዘጋጀት ወደ እናንተ ሳደርስ የቆየው ትዝታ ሰፋ ከመላው የስቱዲዮ ባለሙያዎቻችን ጋር በጋራ በመሆን ነበር። እስከ ሳምንት መልካም ሳምንት እያልኩ ሰናበታለሁ። መልካም ጊዜ።